ሰላም ጤና ይስጥልኝ ተመልካቾቼ እንዴት ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንዲህ ያማረና ቆንጆ የሆነ የአሳ አጠባበስ ይዤላችሁ መጥቻለሁኝ። አብራችሁኝ ቆዩ። የሚያስፈልገኝ አሳ ያው አጥንት የሌለው አሳ ነው። ቁመቱን እንዲህ አድርጌ ቆራርጣለሁኝ። ከዛ ጨው አረግበታለሁ። ብላክ ፔፐር ወይም ቁንዶ በርበሬ አረግበታለሁ። ለውሼ አስቀምጣለሁ ለትንሽ ደቂቃ። ትንሽ እንደዚህ ለውሼ ካስቀመጥኩኝ በኋላ ደረቅ እንዲል በዱቄት እየለወስኩኝ አስቀምጠዋለሁ ለብቻው። እንዲህ ለውሼ ከጨረስኩኝ በኋላ ይሄ ስለሚያስፈልገኝ ወደዚህ ወደ ጎን አረገውና ሌላ ጎድጓዳ ሳህን አምጥቼ ዱቄቴን አዘጋጃለሁኝ። ሊጥ ሶስት የሾርባ ማንኪያ ዱቄት አዘጋጃለሁኝ። ጨውና ቁንዶ በርበሬ አደርግበታለሁ። ከዛ ትንሽ በርቢካ ወይም ለትንሽ እንደማቃጠል እንዲል ይሄ በርቢካ የሚለውን አደርግበታለሁ። በጣም ትንሽ ነው የማደርገው፣ አንድ ማንኪያ እለውሳለሁ እንደዚህ። ከዛ በውሃ ለውሳለሁ፣ እመታለሁ በጣም እንዳይጓጉልብኝ። እንዲህ መትቼ ከጨረስኩኝ በኋላ መጥበሻዬን አግላለሁ። መጥበሻዬን እንደዚህ አግያለሁኝ። ዘይቱን እንደዚህ እያደረኩኝ ቀስ ብዬ ጫፉን ይዝና በእጄ አላቅቀዋለሁኝ እንዳይበዛበት ሊጡ። ከዛ ወደ ዱቄቱ መጣና እንደዚህ ለውሼ ወደ ጋለው ዘይት ቀስ ብዬ አስቀምጣለሁ። ብስል ብሏል። ቆንጆ ሆኖ ቆንጆ ከለር አምጥቷል። አወጣዋለሁ።
እንደዚህ ያደረኩኝ ሁሉንም እጠብሳለሁ። እንዲህ ያማረና ቆንጆ የሆነ ጠብሼ ጨርሻለሁኝ። አሳዬን ይሄንን ይመስላል። አያችሁት? ሊቆረስ ብሎ በጣም ያማረ ከለር ይዞ ወጥቷል። እናንተም በየቤታችሁ ሞክሩት፣ በጣም ተወዱታላችሁ። ወደዳችሁት ላይክ ሼር አድርጉኝ፣ ኮሜንት ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።